ሰላም እንዴት ናችሁ? ከዚህ በፊትም ከዚህ በኋላም በኢትዮጵያን ኤርላይንስ ነው የምበረው። ከኢትዮጵያኖች ጋር አብሬ እበራለሁ። ከጎናችሁ ነኝ። አበረታታችሁ። አባቱ ሄደ ታውቃለህ? ጎንደር ሄደ ታውቃለህ? ዝም ብለህ አውሮፕላን አውሮፕላን ትላለህ። ሲያስጠላ በእናትህ። ሺ ቆንጆ ነው። ካንቺ ጥሩ ማንንም ማለት ነው። እኔ ሱፐር እንዴ! አንተ ያን ሁሉ ነገር ብለህ ማን ያለ ተስፋ ሰጠኸኝ? አንቺ አምሻለ እንዴ? ረቦሻል እንዴ? ማን ያለ ቀኝ ኪሴ ነክታ ሞቷ ትለኛለች፣ ግራ ኪሴ ነክታ ሞቷ ትለኛለች፣ ከኋላ ኪስ ዳብሳ ሞቷ ትለኛለች፣ ከፊት ኪስ ነካ ፈሰሰ ትላለች። እንዴት ነህ? አዎ ሰላም ነኝ። ሁሉ አማን ነው? ባለፈው ድምጼ ደስ ይላል ብለኸኛል ነበር። አዎ ብዬሽ ነበር። ይህ ድምጼ የሌለ መረባ ነው። እባክሽ እሺ፣ ዝፈንልኝ። ምን ናፍቄሽኛል፣ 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 ሆዴ ናፍቄሽኛል። አይ ከሰስኝ ጎዳና ወሳትለው እኔቃለሁ እኔ ማፈቀሻል። ፒስ አባት ፒስ። ምን ሆነህ ነው? ዝም ብለህ ነው እንዴ? አንቺ ሀገራችን ልጅ እንዴ? በመደመር ሰዓት የጊዮርጊስ ደጋፊ ነው በ ለጉዳት ሳምሯት ምትኳ ዳይ ጥሎኛል ከጇ ላይ እንዳሻት አድርገኝ ኤዋንደዋዛ በምን ይኮንናል ቢጠየቅስ ነፍሷ የሸጠኝ ፍቅር ነው የገዛችኝ እሷ ሹም እንዳዘዘው ሰው አጎንብሽ መሬት ስጥራኝ አቤት ነው ስትልከኝ ወዴት እሷ ናታማ ዋንደዋዛ ልሙት ሙ በእናታችሁ ሰውን በትበጥስ ግድም ባይል ሰራችልኝ ግጥም ግንባሬን ሲያመኝ ግንባሬን ስትስመኝ፣ ከንፈሬን ሲያመኝ ከንፈሬን ስትስመኝ፣ ደረቴን ሲያመኝ ደረቴን ስትስመኝ፣ ምነው እዛ ቦታ አላምክም አለኝማ ዋጋዋን ስጣትማ። ምንድነሽ የማንሻነሽ ማድነ እንደምን አላችሁ?
በጣም የሚያስደስተኛል። ዘጠኝ አፓርትመንት ዘጠኝ የመኪና ድል አገኘ። ውሃ ሊያችን ማለት ዛሬ ቶማስ ንጉሴ ያንዱ መኪና ሽልማት አግኝቷል። በጣም ደስተር በጣም ደስ ብሎናል። እንዴት ልታገኘው ቻልክ ነው? እኔ አመሰግናለሁ። እንዴት ታገኘው ቻልክ? ያው እንግዲህ ቀኖሮብ ነበር ወንድና ወንድሜ ቁጭ ብለን ያው ወንድሜ ወላ እየጠጣ ነበር። ከዛ በኋላ ወንድሜ ኮርኪውን ሲያዞረው መኪና ድርስ ታልከዛ ወንድሜ ዝብር አድርጎ አሳየኝና ስለዚህ እንደስ ታዘለየ ገደልኩት እና ወደዚህ ይመጣው እንደዛ ያገኘው ታዲያ ዘለ ምቀር ይዘጎደ ሲልኩ ነበር መቀበል ነበር። እኔ ማን ነኝ? አወኩ ታታ። እኔ ማን ነኝ? ከነሱ ሰብስበ ከቻልክ በእጅ አምጥተ እንደዚህ እንደዚህ ተቀበዋለ ከዛ ሙሉ ትልላ እ ምላሽ ነው ግን ሰገራን በኋላ ላይ መልሱን እንትን ትላለ በለኝ ሂድ እኮ ነው ምን ምንድነው የምጠብቁ እኮ እስከምታራ እየጠበኩ ነው አንተ ግን ያማል እኔ እንዴት አረጋኛል እንዴት ትግለኛል አቦ ተነፋው ነፍሱሪ ግዙልኝ ብላቸው ተበዳ ደሩና ገዙልኝ ሳቸው ቻው ላበይ ቢኑ ምናከክ
Hello, Eni. Hello. Go ahead and go. የምር ዛሬ አልችልም። ና ፈታ ብለን እንደዋለን። ዛሬ ፈታ አልችልም። እኮ ትንሽ ፈታ ብለን እንደዋለን። አሞኛል አሞኛል። እኔ እኮ አለች እኮ ይሁን። እስር ቤት ነበር ከዛ ጋር ደርሶ በእናትህ በላንተ ውስጥ ነው ሰለፈ። አቡሽ ይሙት አንተ ዝም ብለህ ደስ ይሁን እናቴ ትሙት ይሁን አሩስ አጥዮ ይው አብይ ይሙት ባብይ ይሙት እናቴ በአብይ ይሁን ያኔ ተቀ